ये मैं तू ይሄ እርኩስ ዓለም በልጅ ቅርባይነት ብቻ ሊሽከረከር ይችላል ያፈስያ ባንዲ ቆይ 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 በደም ማሰብ አልቻልኩም ግራ ተጋባው በጣም ከመጀመሪያውን ጀምርስኪ ካልተሳሳተ በዚህ ሰዓት በሞትም ነኝ ነው የኔን እንዳጠፋቸው አንተንም ከነቤተሰብ እንደምጨርስ ቃል ገባላለሁ የችኩን ድግጥሷ አደንዛዥ ሲያመርት የነበረው ብቻውን ሳይሆን ከአዘር ጋር በመሆኑ ትክክል ነኝ አይደል የኛ ሰፈር ምዕራፍ 3 ዘወትር ከሰኞ እስከ አርብ ከምሽቱ 3 ሰዓት ላይ በቃና